እንኳን ለ2012 አዲስ አመት በሰላም አደረሳችሁ አደረሰን። ጆሲ ኢን ዘ ሃውስ ሾ በዘመር ጥየቃ ልዩ ፕሮግራማችን ላይ እንገኛለን። አበባ ይሆሽ ባለንጀሮቼ ግቡ በተራ እንጨት ሰብሬ ቤትስ ከሰር ኮሜዲያን አለባቸው ተካ ልጅ የሆነችውን እስራኤል አለባቸውን እንኳን አደረሰሽ ለማለት ነው የመጣ ነው። እንዴ የመጨረሻው ሰዓት ላይ አባትሽን ያየሽው መቼ ነው? በቃ አልሄድም ብዬ አልቀሽ ነበር ሷን ቅፈት። ከዛ በኋላ ግን እንዴት ነበር ኑሮ? ምንም ነገር ሳይጎልብኝ በጣም ደስተኛ ቆደል ደሞ። እንዴ ምን ቢደረግልሽ ምን ትፈልጋለሽ? ለኢትዮጵያ ህዝብ ተቃርቢ ጥያቄ ካለ ብዬ ነው። ያለባቸው ልጅ ናት እስራኤል ተብሎ ማለት ነው። በቃ እሱ በቂ ነው። አምሳ ያሉ ልጆች በጣም እሱም ነው ስለሆነ እዚህ የተገኘነው የድምጻዊ ባይሉ ሸቴ ቤተሰቦችን እንኳን አደረሳችሁ ለማለት ነው። ማሪት ሸቴ ይባላል። ድምጻዊ ባይሉ ሸቴ ከተለፈው በኋላ አዛ ቤት ከገቡ በኋላ ነው በቃ ተመቸውት ደስታ ነው ተርሶም ወይስ እኔም የዳህ ቤት ተሰምኝ እሱም የዳህ ቤት ተሰምኝ እነ ጥላሁን ደስተ ነበሩ ታዲያ እና ያለው መስፍን እሺ ነው ልቀል መለሰ እና ሻምበል መኮንን መርሻ ጋዝጠኛ ደራሲና ሃያሲ ነበሩት አቶ አክበር ፍሪድን እንኳን አደረሰዎት ለማለት ነው። አይሽ ሲያበባይ አይሽ ሲያበባይ ለኢትዮጵያ ውለታ የሰሩ የኢትዮጵያ ባለውለታዎችን እንኳን አደረሳችሁ። ስላደረጋችሁት ለሀገራችሁ ስላደረጋችሁት ነገር ሁሉ እናመሰግናለን ለማለት ነው የመጣው። ታክሲ ያየ ነው እንደዚህ ሲናገሩ አቻቸው አላቀረ ተነሰተረመት ከንደሆነውታ ለሀገር ብልጽግና ለሀገር መከታም ሰርቲ መንስ ኦፍ ሰንሻይን በያለ ኢትዮጵያን በሚያስተዋውቀው የፖስተርና ሌሎችም ስራዎች ላይ አቶ ባሉ ግርማ እንደዛ ነው። ብዙ ጊዜ እሳቸው የጻፉት መጽሐፍ አብሮ ቁጭ ይያሉ አንድ መጽሐፍ ይጀምርና አይጨርሰውም። ትዳርም አልያዙ አልያዙ እንዲሁም ልጅም አልወለዱም። መጽሐፍ ድርድሯል በደንብ እቺ ምስቴና አትለ ከሆነም ይሁን ራይ ጥበብ እዩኤል ዮሐንስ ቤተሰቦችን እንኳን አደረሳችሁ ለማለት ነው። አቶ እዩኤል ዮሐንስ እንግዲህ በኢትዮጵያ የኪነ ጥበብ ዘርፍና የስነ ጥበብ ዘርፍ ላይ እጅግ በጣም በርካታ የሚባሉ ስራዎችን የሰሩ ሰው ናቸው። ታላቅ ሰው ናቸው። እንደ ሀገር ፍቅር ማህበር ብዙ ጥረት ያደረገ ሰው ነው። 56 በላይ የተውኔት ስራዎችን የስራ ዘፈሪ ሾላ ጣሪ የሚልም ሰርቷል። የማይረሳን የሀገር ፍቅር ቲያትር ቤት ዜማዎች አሉ። ኢትዮጵያ ሀገሬ መከታ ጋሻ የሚለው ዘፈን አለ። እዚህ የተገኘነው ጸሐፌ ትእዛዝ አብዱል አብተወልድ ቤተሰቦችን እንኳን አደረሳችሁ ለማለት ነው የመጣ ነው። ቤት ለእንግዳ እንግዲህ በግ ወይም ፍየል ወይም ዶሮ አያርዱም። አዳኞች ነበሩ፣ ግን እኔ አደኑ ላይ መሳተፍ አልፈለግም ነበር። ምን ተሰማሁት? እንደው ምን አሉ? ምንድን ነው ምክንያት ውስጥ የነበረው በወቅቱ ሲገደሉ? እንዲህ አብዮት እንዴት ካለ ደም ይሆናል ጨርስ እንጂ። ጸሐፌ ትእዛዝ አብዱል አብተወልድ እና የኢትዮጵያ ባንዲራ
ያምሬ በድጋሚ እንኳን ለአዲስ አመት አደረሰዎት። እንኳን አብሮ አደረሰን። አብራሚ ቆዩ ከረቡ ባመት ወንድ ልጅ ወንደሩ ሰላሳ ድጎቻቸው